الرحمن الرحيم የተከበራችሁ ወንድሞቼና እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ ዛሬ የመጀመሪያውን የረመዳን ጁሙአ ሰግደን አንድ መናፈሻ ላይ በሜሪላንድ አካባቢ ብቅ ብለን እንጫወት እስኪ አንዳንድ ሐሳቦችን አውራ ብለን ገና እንደጀመረን አልሐምዱሊላህ بخير ላይ خير ሆነና ደግሞ ዝናብም እየዘነበ ነው ወጪ ላይ ነፍስ ይያልን ነበር ያሰብነው ግን አልሐምዱሊላህ ባለንበት ቦታ ትንሽም ዝናቡ ቢጋባም የተወሰነ እንደዚሁም በድምጽም ደረጃ ትንሽ ቢረብሸንም ግን ኢንሻአላህ የምንፈልገውን መልእክት ከማስተላለፍ አያግደንም በያስባለሁኝ ዛሬ ከረመዳን ጋር በተያያዘ ረመዳን የሚለው ደግሞ ስሙ ጋር አያይዤ የምናገኘውን ቁም ነገር አብረን ብናይ ደስ ይለኛል ስንቶቻችንን ረመዳን የሚለው ቃል ትርጉሙ ምን እንደሆነ የምናቅ ስንቶቻችን ምናልባት ብዙዎቻችን ላናውቀው እንችላለን ብዬ ገምታለሁ ምክንያቱም አንደኛ የአረብኛ ቃል ነው ሁለተኛ ከአረብኛም ደግሞ ትንሽ ጠጠር ያለና የድሮ ከሆኑት ወርዶች ወይም ቃላቶች ውስጥ ነው ብዙዎቻችን ረመዳን ሙባረክ ረመዳን ከሪም ረመዳን ናምን እንላለን ግን ረመዳን ምትለዋን ቃል ግን ምን እንደሆነች አናውቅም ይህ በራሱ አንድ በጣም የተለየ ኮንሰፕት ወይም የተለየ ሐሳብ እንደምንማርበት ያሳየኛል ምንድነው እሱ የነገሮች የተለያየ ስም ሲያሜ ነገሮቹን ወይ መልካም ያረጋቸው ወይም ደግሞ መጥፎ ያረጋቸው ስም ብቻውን ማለት ስለዚህ ስምና ውስጡ ያለውን ነገር ነው ማወዳደር ያለብን ብዙ ጊዜ ሰዎች በሐሳብ ደካማ ሲሆኑ በሐሳብ ችግር ሲኖርባቸው በማንነት ራሱ ችግር ሲኖርባቸው እነዛን ድክመቶቻቸውን በጥሩ ስም ለመሸፈን ይሞክራሉ ለምሳሌ እንደው በሙስሊሞች አካባቢ በመንመጣበት ወቅት እስልምና ላይ አላህ ቁርአን ላይ ለአንድ ሙስሊም ጥሩ መገለጫ ብሎ የሰጠው በቁርአን ላይ ሁዋ ሰማኩሙል ሙስሊሚን የሚለው ሙስሊም የሚል ቃል ነው የሰጠው አይደል ነገር ግን ይሄን ሙስሊም የሚለውን ቃል የሚመጥን የሆነ ስራዎች መስራት ሲከብደው ሰው እና በዛ ምክንያት የተለያየ መላእክቶች ያሳብ መጣረስ ምናምን ሲፈጠር ሁሉም ሌላ የተሻለ የሚመስለውን እሱን የበለጠ ጥሩ አርጎ የሚገልጸው እየመሰለው የተለያየ ስም መፍጠር ጀመረ እናም ሙስሊም ነኝ ይልና ግን ሙስሊም የሚለው ስላልበቃው ሰለፊ ለማለት ይሞክራል ወይም ደግሞ አይ እኔ ሰለፊ የሚለው ሳይሆን ተብሊግ የሚለው ይሻለኛል ወይ ኢኽዋኒ ወይም ሱፊ ወይም አህለ ሱና ወልጀማዓ ወይም ሌላ የተለያዩ ስሞችን ያወጣል ግን አሁንም ይሄ ስሙ መቀያየሩ ሰውየውን ካለበት ሁኔታ በኢማን ደረጃም ይሁን በእስልምና ደረጃም ይሁን በባህሪያዊ ቅምሩና ከዛም በአላህ ዘንድ ያለውን ቦታ ለምሳሌ በተቅዋ አላህን ፈሪ በመሆን ደረጃ በመሳሰሉት ሚዛን ውስጥ ስናስገባው ይሄ ሰው ይህንን ስሞች በመያዙ ብቻ የተለየ ሰው ሆኗል ወይ የሚል ነው ጥያቄ አሁን ወደ ረመዳኑ መለስ ስላርጋችሁና ረመዳን በራሱ እንደውም በጣም ጥሩ ያልሆነ ስም ነው ረመዳን ማለት ቃሉ ረመዳ ከሚለው ሲሆን ረመጥ ማለት ነው ረመጥ ማለት አንድ እሳት ተለኩሶ ነዶ ከዛ በኋላ እሳቱ በጣም ከነደደ በኋላ የመጨረሻ ሰዓት ላይ ረመጥ ይሆናል በጣም ኃይለኛ ምናልባትም የመጨረሻ ፍም ሆኖ ከዛ ልክ ሊጠፋ አካባቢ ያ ረመጥ ይባላል በጣም ኃይለኛ ነው ሰዎች ምናልባትም አመድ ነው ገና ጠፍቷል ምናምን ብለው እጃቸውን ወይ እግራቸውን እዛ ቦታ ላይ ቢያስቀምጡ በጣም ኃይለኛ የሆነ ትኩሳት ይሰማቸዋል በጣምም ጉዳት ሊደርስባቸው ይችላል ይሄ ረመድ የሚለው ቃልም የመጣው በአረቡ ዓለም ላይ በተለይ ዴዘርቱ አካባቢ ይሄ በረሃማው አካባቢ ላይ አሸዋው ኃይለኛ የሆነ ፀሐያማ ጊዜ ላይና በጣም ትልቅ የሆነ የበጋ ሰዓት ላይ መሬቱ በጣም አተኩሶ በእግር ለመርገጥ ያውም በባዶ እግር ላይ በተለይ ለመርገጥ በጣም የሚከብድበት ሰዓት ላይ ማለት ለምሳሌ በተቡክ ዘመቻ ወይ በመሳሰሉት እንደዚህ በጣም ጥሩ የሆነ መጫሚያ የሌላቸው እንደኛ በአሁኑ ሰዓት የተለያየ አይነት ጫማዎችን መልበስ ያልቻሉ ሰሃባዎች ረዲየላሁ ዐንሁም እሳቱ ሆኖባቸው መሬቱ እግራቸው ላይ የተለያየ ነገር ለመጠቅለል የሚገደዱበት ጊዜ ማለት ነው እና ይህንን
ጊዜ አመልክቶ ነው እንግዲህ ረመድ የሚለው ቃል እና ረመዳን የመቃጠያ ማለት በዚህ በእሳታማ በሆነው የመሬት መፋጀት ጊዜ የሚመጣ የሆነ ወር ማለት። ነገር ግን ይህን ስሙን እንኳን የስሙን ትርጉም እንኳን ሳያሳስበን ረመዳን የተከበረ ወር፣ ረመዳን የላቀ ወር፣ ረመዳን ሁሉም ሰው እንኳን ሙስሊም ሰው ይቅርና ሙስሊም ያልሆነም ሰው የሚያከብረው የሆነ ወር ሆኖ እናየዋለን። ምክንያቱም በውስጡ ያሉት ቁም ነገሮች ናቸውና ያንን ረመዳን የሚለውን ስሙን ያስረሱት ማለት ነው። ስሙ ማንም ሰው ወዲህ ብሎ ወዲያ ብሎ ያንን ስም አጥንቶ ከስሙ ጋር በተያያዘ ምንም አይነት ደንታ የሌለው ማለት ነው። ስለዚህ ሁልጊዜም በሁሉም ነገሮቻችን ላይ ከስም ይልቅ ውስጡ የያዘው ቁም ነገር ላይ ትኩረት ብንሰጥ በጣም ጥሩ ነው። ለዚህ ነው በሀበሻ በአማራው አባባል ምን አለ? መልከ ጥፉን በስም ይደግፉ የሚባል ነገር አለ። እኔ መልከ ጥፉ የሚለው ሀሳብ ላይ ባልስማማ ማለት ነው። ምክንያቱም በአላህ ስብሓነሁ ወተዓላ ፍጥረት ውስጥ ጥፉ የሆነ ፍጥረት አለ ብዬ ስለማምን ስለማላምን ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ አለዚ አሕሰነ ኩለ ሸይን ኸለቀሁ፣ አላህ የፈጠረውን ነገር በሙሉ አሳምሮታል ብሏል። ስለዚህ ሁሉም እንደ እይታው ነው። ስለዚህ መልከ ጥፉ የሚለው ማንኛውም ጥሩ ያልሆነ ባህሪ ያለው ሰው፣ ጥሩ ያልሆነ ተግባር የሚሰራ ሰው ወይም በአጠቃላይ በተለያዩ ችግሮች ያሉበት ሰው ያንን ችግሮቹን ለመሸፈን ለመጠገን በስም ወይም በተለያዩ አንዳንድ ጌጣጌጦች ወይም ደግሞ ባለባበስ ለምሳሌ በጣም በዒልሙ ደረጃ በእውቀቱ ደረጃ ስንመጣ ለምሳሌ ሰዎች አዋቂ መስሎ ለመታየት በአሁኑ ሰዓት ከሚወስዱት አንዳንድ ሁኔታዎች መጽሐፍ፣ ተለቅ ያለ መጽሐፍ ይዞ መታየት ሊሆን ይችላል። ግን መጽሐፉን አንብቦታል ወይ ካነበበውም ደግሞ መጽሐፉን ተረድቶታል ወይ ብለን ስንመጣ እሱ ሌላ ጥያቄ ይሆናል ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ከመሰሊ ልሒማሪ ያሕሚሉ አስፋራ ይላል። አንዳንድ ህብረተሰቦች አሉ ይላል፣ መጽሐፍ ባለቤት ናቸው፣ መጽሐፍ አላቸው፣ ግን መጽሐፉን ካለማንበባቸውና በመጽሐፍ ውስጥ ያለውን ቁም ነገር ወስደው በህይወታቸው ላይ በመጠቀም ህይወታቸው ላይ ለውጥ ባለማምጣታቸው የተነሳ ምን ይላቸዋል አላህ ስብሓነሁ ወተዓላ? እንደ አህያ አትሁኑ፣ መጽሐፍ እንደተሸከመች አህያ ይላል። ምክንያቱም አህያ የፈለገውን ያህል መጽሐፍ ቢሸከምም ያን መጽሐፍ አንብቦ ተጠቅሞ ህይወቱ ላይ ለውጥ አናይበትምና ማለት ነው። እንደዛው ስሞች መቀያየራቸው እኛ ህይወት ላይ የሚያመጡት ለውጥ የለም። በተለይም ደግሞ እዚህ ጋር በጣም ረገጥ አድርጌ ሁላችንም ላስታውስ የምፈልገው ነገር በአሁኑ ተጨባጭ ሁኔታ ሙስሊሙ በኢትዮጵያ ወይም ከኢትዮጵያ ውጭ ያለው የተለያየ ስም ለራሱ ሰጥቶ ራሱን የተሻለ አስመስሎ ለማቅረብ ይሞክራል። ግን አላህ ስብሓነሁ ወተዓላ በቁርአን ላይ ከሁሉም ነገር ሁሉ ከሁሉም ስሞች ሁሉ የበለጠው የሆነውን ኢስላም የሚለውን ስም መርጬላችኋለሁ። ኢስላም የሚለውን ስም ኢብራሂም ተጠቅሞታል፣ ኑህ ዓለይሂ ሰላም ተጠቅሞታል፣ ሙሳ ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም፣ የዒሳ ተከታዮች እንደዚሁም የእነዚህ ነቢያቶች ሁሉ ተከታዮች በሚጠየቁበት ወቅት ምንድን ነው ያሉት? ወኩና ሙስሊሚን ነው የሚሉት፣ እኛ ሙስሊሞች ነን ነው የሚሉት። ስለዚህ ሙስሊም የሚለው ስም ለእኛ በቂያችን ነው። ይህንን ሙስሊም የሚለውን ስም እንደያዝን ግን ሙስሊም ሰው ሊኖረው የሚገባውን ባህሪ፣ ሙስሊም ሰው ሊኖረው የሚገባውን እውቀት፣ ሙስሊም ሰው ሊኖረው የሚገባውን ኢስላማዊ ድርጊቶች ግን ለማድረግ መጣር፣ መልፋት፣ መስራት አለን። ከረመዳን ከሚለው ቃል ጋር አያይዞ ይህ ሀሳብ ትዝ ስላለኝ ሁላችንም እንጠቀምበት ዘንዳ ለማካፈል ነው። በነገራችን ላይ ረመዳን ብቻ አይደለም፣ አላህ ስብሓነሁ ወተዓላ በቁርአን ላይ የተለያዩ ባህሪያቸው፣ ተግባራቸው፣ ስራቸው ለእኛ ትልቅ ሞዴል የሆኑ ሰዎች ነገር ግን አንዳንዴ ስማቸው ያልተጠቀሰበት ሁኔታ አለ ወይም ደግሞ ስማቸው ቢጠቀስም ፖዚሽናቸው ወይም ምን አይነት ሰዎች ናቸው፣ ነቢይ ናቸው ወይስ ተራ ሰው ናቸው የመሳሰሉት ያልተጠቀሰበት ሁኔታ አለ። እንደ ምሳሌ ለመጥቀስ ለምሳሌ አስሓበል ከህፍ ሁላችንም የዋሻ ሰዎች ብለን የምናውቃቸው ጁምዓ ጁምዓ በመጣ ቁጥር ሁልጊዜ ቁርአን ላይ ከፍተን እነዚያ የዋሻ ሰዎችን ታሪክ የምናነብላቸው የሆኑ በጣም ኢነሁም ፊትየቱን አመኑ ቢረብህም ወዚድናሁም ሁዳ እነዚያ በአላህ በወጣትነታቸው አምነው ሲያበቁ በአላህ እምነት ስር ሆነው ለሚገጥማቸው ማንኛውም
ማንኛውም ችግሮች መስዋዕት ለመከፈል ዝግጁ ሆነው በዋሻቸው ውስጥ ለብዙ ጊዜ 300 سنين وازدادوا 9 ከ309 አመትና ከዛም በላይ አንድ ዋሻ ውስጥ ለመቆየት የተገደዱበት ከህብረተሰቡ ተገለው ከህብረተሰቡ ተወግደው ከህብረተሰቡ በሙሉ ፈንጥ ብለዋቸው አባረዋቸው ጥቃት እንዳይደርስባቸው ባላቸው አመለካከት ባላቸው መልካም አስተሳሰብ ሌሎቹ ስላላስተናገዷቸው ብቻ የደረሰባቸውን በደል አስመልክቶ አላህ Subhanahu Wa Ta'ala ያንን ለኛ ትምህርት ሲያስቀምጥልን እነዛ የዋሻ ሰዎች ግን ስማቸው ምን እንደሆነ እንኳን እስካሁን አይታወቅ እነማናቸው የምን ሀገር ሰው ናቸው መልካቸው ምን ይመስላል ይሄን ሁሉ ምናቀው ነገር የለም ግን ባህሪያቸው ስነ ምግባራቸው እና ቁም ነገራቸው ግን እስከ የውመል ቂያማ ድረስ ስለነሱ ማንነት እየተነበበ እንዲሄድ አድርጓል እንደዚሁ አላህ Subhanahu Wa Ta'ala አቡበክር ሲዲቅን አላህ Subhanahu Wa Ta'ala በቁርአን ላይ إذ قال لصاحبه لا እዛ ዋሻው ለጓደኛው ያለው ጊዜ ነው ሚለው ስለዚህ ጓደኛው በሚል ለገለጸው ስሙን እንኳን አልገለጸው ምክንያቱም ተግባሩ ከስሙ የበለጠ እንደሚጮህ ስለሚታወቅ ማለት ሌላው እንደዚሁ ስሙ ቢጠቀስም ነብዩን ወይም ሐዋርያቱን ወይም ምን ይሁን የማይታወቅ ደግሞ ከሐበሻ ይሁን ወይስ ከሌላ ሀገር ሰዎች ራሱ አንዳንዴ የሚወያዩበት የሆነው ደግሞ ሌላው ሉቅማን የሚባል ሰው አለ ቁርአን ላይ ወይ قال لقمان لابنه وهو يعظه ሉቅማንን አስታውስ ለልጁ እንዲህ ብሎ የመከረው ጊዜ ብሎ አላህ አባት አባት መሆን ያለበትን እና እንደ አባት ከልጁ ጋር በተያዘ ሊኖረው የሚገባውን ባህሪ በተመለከተ በጣም ደስ በሚል ሁኔታ ያስቀምጣዋል የልጁንም ሁኔታ የሱንም ሁኔታ ግን በተመለከተ እስካሁን ድረስ ማንንም ሙፈሲሮች ይህ ሰው ይሄ ነው ብለው ግልጽ የሆነ ነገር ሊያስቀምጡልን አልቻሉም ስለዚህ ይህና ሌሎችም በተለይም የረመዳን ቃል ምንን ያሳየናል ከስም ይልቅ ወደ ቁም ነገሩና እንደዚሁም ደግሞ ያ እኛ የምናደርገውና የምንሰራው ነገር ላይ ትኩረት እንድንሰጥ ነው እስልምናችን የሚያበረታታን ልክ አንድ ራሱን ያመመው ሰው አስፕሪን ዋጥ ቢባል ፓናዶል ዋጥ ቢባል ያንን ፓናዶል ይዞት በመዋጥ ፋንታ ፓናዶል ፓናዶል አስፕሪን አስፕሪን እያለ እየጮኸ ቢውል ያ አስፕሪን በማዳን ፋንታ እንደውም የሱን ስም በመጥራት ብቻ የባሰ ራስ ምታቱ እንደሚብስበት አይነት ሰው እንዳንሆን ማለት አላህ Subhanahu Wa Ta'ala ኢስላም ብሎ ሰጥቶናል ያቺን ኢስላም የሚለውን ቃል ብቻ ይዘለ ራሳችን በዛ ስር ሊካተቱ የሚገባቸውን አርካነል ኢማን አርካነል ኢስላም እና ወሳኝ የሚባሉና አንኳር የሚባሉ ጉዳዮች ላይ ትኩረት ያደረግን ጠንካራና ጥሩ የሆነ ሙስሊም ለመሆን መጣር ብቻ ነው የሚያወጣን ማለት ለዚህ ነው አላህ Subhanahu Wa Ta'ala ይሄንን በጣም በግልጽ በሆነ ሁኔታ ليس البر ان تولوا وجوهكم قبل المشرق والمغرب ሰዎች ወደ ቀኝ ወይም ወደ ምስራቅ ወይም ወደ ምዕራብ መዞራቸውን እንደ ትልቅ ነገር ቆጥረው እኛኮ ወደዚህ ነው ምንዞረው እኛኮ ወደዚህ ነው ምንዞረው ወደ ቤተ መቅዲስ ወይም ወደ መካ ቆኖ ዞረን ምንሰግደው ብለው ሲጨቃጨቁ አላህ ሰማቸውና ምን አለ እባካችሁ ይሄ ነገር ለኔኩም ነገር አይደለም ወደዚህም ዞርክ ወደዚህም ዞርክ ያ አይደለምኩም ነገሩ ካለ በኋላ አላህ Subhanahu Wa Ta'ala ትክክለኛ ቁም ነገሩ ليس البر ان تولوا وجوهكم قبل المشرق والمغرب ولكن البر من امن بالله واليوم الاخر والملائكه والكتاب والنبيين واتى المال على حبه ذوي القربى واليتامى والمساكين والمساكين وابن السبيل والسائلين وفي الرقاب واقام الصلاه واتى الزكاه والموفون بعهدهم اذا عاهدوا والصابرين في الباساء والضراء وحين الباس اولئك الذين صدقوا واولئك هم المتقون بالله يامنوا بمجرشاو كان يامنوا بملائكاوچ يامنوا بمصحفو يامنوا بنبياتوچ يامنوا كزام كغنزباچو لاي الله كسطاچو چروتا يميچلوتن ياهل لمسكينوچ ለያቲሞች ወይም ለወላጅ አልባዎች እንደዚሁም ለተለያዩ ረዳት አልባ ለሆኑ ሰዎች የሚሰጡ ዘመዶቻቸውን የሚቀጥሉበት ለሰዎች መልካም ሐሳብ የሚያስቡበት ቃል የገቡትን የሚውሉ ሰዎች ይያለ አላህ Subhanahu Wa Ta'ala በጣም በሚገርም ሁኔታ ቁም ነገርና አንኳር ስራዎችን ያስቀምጣል ሳጠቃልለው ወንድሞቼ እህቶቼ ከስም ይልቅ እንደዚሁም በስሞች ራሳችንን አጅበን የተለያየ ነን ብለን ራሳችንን ከምንገልጽበት ይልቅ ስራችን
ተግባራችን የምናደርጋቸው ቁም ነገሮች ስለ ራሳችን እንዲናገሩ በቁም ነገር እንታጀብ። ይህ ነው መልእክቴ። አላህ ስብሐነሁ ወተዓላ በሰማነውም በምንናገረውም የምንሰራ ሰዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።